ሰላም ጤና ይስጥልን። የበሽሎ ቲዩብ ተከታታዮቻችን እንኳን ወደ በሽሎ ቲዩብ በሰላም መጣችሁ እያልን በዛሬው የቪዲዮ ሌሰን ይዤላችሁ የሚቀርበው የ12ኛ ክፍል የኢንትሮዳክሽን ፓርት ወይም የትውውቅ ሌሰን ይሆናል ማለት ነው። እንደሚታወሰው ባለፈው ሌሰናችን የጂኦግራፊ 11ኛ ክፍል ኢንትሮዳክሽን ፓርት ኢንትሮዲውስ ያደረኩት ሲሆን አብዛኞቻችን በአማርኛ ፕሮግራም እንዲቀርብ በጠይቃችሁ መሰረት የዛሬውን ኢንትሮዳክሽን ሌሰን የማቀርብ ይሆናል ማለት ነው። ስለዚህ በዚህ ቪዲዮ ሌሰን ዛሬ ይዤላችሁ የሚቀርበው ኢንትሮዳክሽን ፓርት ሲሆን በሚቀጥሉት ተከታታይ ክፍለ ጊዜያቶች ደግሞ እያንዳንዱን ቻፕተር እንዲቴል የምናይ ይሆናል ማለት ነው። እንደምናውቀው የ12ኛ ክፍል ጂኦግራፊ ወይም ሳይንስ ኦፍ ጂኦግራፊ ሃቭ 5 ቻፕተርስ 5 ቻፕተሮች ይኖሩታል። እያንዳንዱ ቻፕተር ደግሞ ማድረስ የፈለጋቸው ፖይንቶች አሉ። እነሱን እንዲቴል እናያለን ማለት ነው። የመጀመሪያው ቻፕተር ኦር ዩኒት 1 ዲልስ አባውት ዘ ቤዚክ ኮንሴፕትስ ኦፍ ዋት ሪሰርች ሜቶዶሎጂ ኢን ጂኦግራፊ ይላል ማለት ነው። ስለዚህ በዚህ ዩኒት ወይም በዚህ ቻፕተር ውስጥ የምንማራቸው ፖይንቶች የመጀመሪያ የሚሆነው ዘ ኢንትሮዳክሽን ፓርትስ ኦፍ ሪሰርች ይሆናል ማለት ነው። ዜርፎር ሪሰርችን ዲፋይን እናደርጋለን። ዊ ካን አንደርስታንድ ዚ ሚኒንግስ ኦፍ ሪሰርች ኮንሴፕትስ ኦፍ ሪሰርች አፕሮችስ ኦፍ ሪሰርችን ዲፋይን የምናደርግ ሲሆን የተለያዩ አፕሮቾች አሉ ሪሰርቾች ኢን ጂኦግራፊ አዝ ዌል አዝ ኢን አዘር ሳይንስ ሰው እዚህ ኳሊታቲቭ አፕሮች ኤንድ ኳንቲታቲቭ አፕሮቾች ሊሆኑ ይችላሉ ማለት ነው። ሌላው ደግሞ ዚ ኔቸርስ ኦፍ ጂኦግራፊክ ሪሰርች ዚ ኔቸሩ ምን ይመስላል፣ ሪሰርች ኢን ጂኦግራፊ ፕላስ ኢን አዘር ወይ ኔቸሩ ምን ይመስላል። ሶ እንደሚታወቀው ሪሰርች ኢዝ ማንዳቶሪ ሳይንስ ናው ዴይ ስፔሻሊ ሶ ቀጣይ ኤልዲኤስን የሚከታተሉ 12ኛ ክፍል ተማሪዎች ዩኒቨርሲቲ ጆይን ያደርጋሉ። ስለዚህ ሪሰርችንም የሚሰሩ ይሆናል ማለት ነው። ስለዚህ ጂኦግራፊካል ሪሰርችን አዘር አስፔክትስ ኦፍ ሪሰርችን እናያለን ማለት ነው። ሌላው ፖይንት አት ኤንድ ኦፍ ዘ ሌሰን ወይም ቻፕተሩን ልንጨርስ ስንል አክሽን ሪሰርች እንሰራለን ማለት ነው። ዜርፎር በዚህ ቪዲዮ የተሰሩ አክሽን ሪሰርቾችን የምናቀርብ ሲሆን ተመልካቾቻችን አክሽን ሪሰርችን እንዴት መስራት እንዳለባቸው በዚሁ አጋጣሚ ትምህርት ይወስዳሉ ማለት ነው። ሁለተኛው ቻፕተር ወይም ዘ ማንዳቶሪ ቻፕተር ብለን የምንጠራው ቻፕተር 2 እና ቻፕተር 3 ይሆናል ማለት ነው። ቻፕተር 2 ኦር ዩኒት 2 ዲልስ አባውት ዘ ስቴዲ ኦፍ ቶፖግራፊክ ማፕ ይሆናል ማለት ነው። ስለዚህ ቶፖግራፊክ ማፕን አይዴንቲፋይ እናደርጋለን። ዘ ኢምፖርታንስ ኦፍ ቶፖግራፊክ ማፕን እናያለን ማለት ነው። ሌላው ግሎብ ኤንድ ማፕ ይሆናል ማለት ነው። ሌላው ሳይንስ ምንድነው? ግሎብ ኤንድ ማፕ። ሶ ኢን ዚስ ቻፕተር ዊል ዲስከስ አባውት ዘ ሚኒንግስ ኦፍ ግሎብ ኤንድ ዘ ሚኒንግስ ኦፍ ዘ ማፕ አዝ ዊ ኖው ማፕ ኢዝ ዋት ቱ ዳይሜንሽናል ፕሌን ሪፕሬዘንቴሽን ኦፍ ዘ ኤርዝ globe also the exact indicators of the land. So we will discuss the difference between globe and the map. And the other point is map projection. There are different map projection. The types of map projection በምንጠራቸው የተለያዩ map projections አሉ። እነሱ ኢንዲቴል እናያለን። ኢቨን ፕራክቲካሊ እንዴት map projection እንደምንሰራ ዲስከስ እናደርጋለን ማለት ነው። ሲሊንደሪካል ማፕ ፕሮጀክሽን አለ፣ አዝሙታል ማፕ ፕሮጀክሽን አለ፣ ኢኮኒካል ማፕ ፕሮጀክሽን አለ። ሶ እነዛ ሶስቱ ማፕ ፕሮጀክሽኖች ደግሞ የራሳቸው የሆነ ክላሲፊኬሽን ይኖራቸዋል። እነሱን በግልጽ የምናይ ይሆናል ማለት ነው። ሶ ይሄ የመጀመሪያው ቻፕተር ሲሆን ሁለተኛው ቻፕተር ሲሆን ቻፕተር 3 ኦር ዩኒት 3 ዲልስ አባውት ዚ ኦቨርቪው ፊዚካል ኢንቫይሮንመንት ኦፍ ዚ ወርልድ ይሆናል ማለት ነው። ሶ 12ኛ ክፍል ላይ ቻፕተር 3 የምናየው ዚ ፊዚካል ኢንቫይሮንመንት ኦፍ ኢትዮጵያ አዝ ዌል አዝ ሆርንስ ኦፍ አፍሪካ እናያለን ማለት ነው። ሶ በዚህ ቻፕተር ውስጥ የምናያቸው ዚ ሎኬሽን ኦፍ ኢትዮጵያ፣ ሳይዝ ኦፍ ኢትዮጵያ፣ ፖዚሽን ኦፍ ኢትዮጵያ ኤንድ አዘር ፊዚካል ካራክተሪስቲክስ ኦፍ ኢትዮጵያ እናያለን ማለት ነው። ዜርፎር ኢን ቻፕተር 3 we will see the geography of Ethiopia and the horns of Africa. So this is a very wide subject, concepts. So we'll see in detail each one by one. The size of Ethiopia, location of Ethiopia, position of Ethiopia, and relief structures of Ethiopia, as well as the horns of Africa will be studied under chapter 3. And the other one, the geological history of the earth, as well as geological history of Ethiopia and the horns of Africa. በዚህ ታይትል ወይ በዚህ ርዕስ ውስጥ የምናያቸው ፖይንቶች ምንድን ናቸው? አንደኛ ጂኦሎጂካል ሂስትሪ ማለት ምን ማለት እንደሆነ ኤክስፕሌን እናደርጋለን ማለት ነው። ሶ አኮርዲንግ ቱ ዚ ጂኦሎጂ ሪፈረንሳችን ሊሆን የሚገባው ማለት ነው ጂኦሎጂዎች ይሆናሉ ማለት ነው፣ ወይም ሳይንስ ኦፍ ጂኦሎጂ ይሆናል ማለት ነው። ዜርፎር አኮርዲንግ ቱ ዚ ጂኦሎጂካል ኢቨንትስ
ዜር ሀብ ሞር ዛን 4.5 ቢሊዮን ይርስ አለ ብሎ ይገምታሉ። ሶ ይህ 4.6 ኦር 5 ቢሊዮን ይርስ የራሱ የሆነ ጂኦሎጂካል ታይም ስኬል አለው ማለት ነው። ስለዚህ በዛ ውስጥ በርካታ ኢቨንቶችን እናያለን ማለት ነው። ኤንድ ዘ አዘር ዋን ዚ ክላይሜትስ ኦፍ ኢትዮጵያ አዝ ዌል አዝ ዚ ሆርንስ ኦፍ አፍሪካ as we know Ethiopia is a tropical country in terms of its location. Yes, therefore ኢትዮጵያ በትሮፒካል ሪጅን ውስጥ ሎኬትድ ብትሆንም ወይም በትሮፒካል ሪጅን ውስጥ ብትገኝም ኢትዮጵያ የራሷ የሆነ አግሮኢኮሎጂካል ዞን ወይም ትራዲሽናል ክላይሜት ዞንስ ኦፍ ኢትዮጵያ ተብሎ የሚጠሩ ብቸኛ የሆነ ክላይሜት ክላሲፊኬሽን አላት ማለት ነው። ሶ እሱን እያንዳንዳችን እናያለን ማለት ነው። ፎር ኢንስታንስ ደጋ፣ ወይና ደጋ፣ ቆላ፣ በረሃ እንደዛት። ሶ this is the traditional or agroecological zones of Ethiopia. So we will see in detail. And the other point is that the natural vegetation as well as resource of Ethiopia. In this chapter also, we will discuss about the natural vegetation as well as other natural resources of Ethiopia and the Horns of Africa. As you know, the size of Ethiopia has its own advantages. The size of Ethiopia has its own advantages. So this sizeness of Ethiopia have multi importances, such as a home of diverse relief structure plus diverse resource. And the last topic within this chapter is that the soils of Ethiopia. ስለዚህ የቻፕተር 3 የመጨረሻው ፖይንታችን የሆነው soils of Ethiopia and the horns of Africa ይሆናል ማለት ነው። ሌላው population of Ethiopia and the horns of Africa. In this concept also we will discuss about the population of Ethiopia and the horns of Ethiopia. So in this chapter I will discuss in detail the demographic characteristics of population, birth, death, migration, and other aspects of population theory. The population policy of Ethiopia as well as the horns of Africa, or a policy which is related to what? The population. As we know, knowing the numbers of population is important to formulate what? The policy related to the population growth. Because population pressure has its own impact. Therefore, in order to minimize the impacts of population, first we have to know the numbers of population, and we will discuss about how to collect or how to organize the population policy. And the other point is the urbanization of Ethiopia as well as the horns of Africa. The last chapter deals about the economic growth and developments of Ethiopia. Yeah. In this chapter, I will discuss in detail the economic growth of population and the economic development of Ethiopia as well as horns of Africa. So this is the last chapter. Therefore, in the next video, I will prepare the lesson for Unit 1 for grade 12. Until that, have a nice time. Goodbye.